Mama, ich habe ihn. Okay, nicht. Oh. Was ist das? Oh, nee, das ist das. Oh, next one. Okay, next one. Oh. So, next net. Hallo, ich will auch. Den hat Nala in der Hand. Ja. Stimmt, Bobo hat ihn. Hi, ሰላም እንዴት ናችሁ? ዛሬ ሁሉ ጊዜ ጧቴን ነበር ማሳያችሁ የምሳሳቴን ዛሬ ደግሞ ከሰዓቴን ላሳያችሁ ፈልጌ ነው እና ትንሽ ምጫወት እንደምንጫወተው ማሳያችኋለሁ። ብዙ ጊዜ ልጄ ከኪንደርጋርተን ሲመጣ ከሰዓት ጨዋታ እንጫወታለን። ከዛ በኋላ ሻት ካንስ ደ ሮቦት አማሁን ያ ከዛ በኋላ Mama, ያ ich hab gewonnen. ኦኬ ምሳ ከበላን በኋላ ብዙ ጊዜ ጨዋታ እንጫወታለን። ከዛ ትንሽ እንወጣለን። ከዛ በኋላ ግን ምግብ አበስላለሁ። ቺሊ ኮንካና የሚባል ምግብ አለ። እሱ መስራት ፈልጋለሁ። ልጄ ተመኝቷል። ግን እኔ ማቃጥለው ነው የምሰራው። ስለዚህ ምናልባት እናንተ ልጆች ካሏችሁ ለልጆቻችሁ ይረዷችሁ ይሆናል። ስለዚህ እሱን አብረን እንሰራለን። ሌላው ደግሞ ምንድነው መሰላችሁ ባለፈው ቃል ገብቼላችሁ ነበር የሆነ ቤት የሚያጸዳ ሮቦት አሳያችኋለሁ ብዬ እና ቴስት እንዳደርግ ተልኮልኝ ነው። እሱንም ነገርኩኝ እኔ ገዝቼው ምናምን አይደለም እና መግዛት የምትፈልጉ ከሆነ መግዛት ትችላላችሁ ማለት ከወደዳችሁት ማለት ነው። እኔ ከመጣ እኔ ቤት 2 ሳምንት ምናምን ነው ጧት ከጥፊ ስነሳ መጀመሪያ ማረገው ነገር እሱ መክፈት ነው እና ቤት ውስጥ እየዞረ ቤቱን በሙሉ አቧራውን ያነሳልኛል። እና እንደኔ አቧራ የሚረብሻችሁ ከሆነ ትንሽ ነገር የሚረብሻችሁ ከሆነ በቀን 10 ነበር የዞርኩ ቫኩም ማደርገውና አሁን ከመጣ በኋላ ግን ሁሉም ሰው እንደፈለገና አንዳንድ ጊዜ አንቺ ዝም ብለሽ ቀተስፋሽ ዝም ብለሽ እንግዙ ካለሽ ትኛላችሁ ማንንም ያስከበርኩ አይደለም እንግዙ ያልኩኝ ኢንፎርሜሽን ነው እና እናንተ የሚጠቅማችሁ ቢሆን ደስ ይለኛል። ማይጠቅማችሁ ከሆነና ደግሞ ማያስፈልጋችሁ ከሆነ ደግሞ ኦኬ ምንም አልተልም ግን ኢንፎርሜሽን ነው እንዲሁ ታውቁታላችሁ ይላቀም በሰፊው ስለዚህ ጉዳይ አልካቻለሁ ስለ ዩቲዩብ እና ስለ ስራ መሆንና አለመሆኑን ሌላው ያ እና አሁን እየተጫወትን ነበር ሃይዲን እየሰማን ነው ያ እና ሃይዲ የዘፈን የሃይዲ ተረተረት እየተጫወተ ነው አሁን እና ይሄ አሁን ያልኳችሁ ያሳዩዋችሁ ሮቦት ያልኳችሁ ደግሞ ይሄ ቻርጅ ማድረጊያው ነው እዚህ ጋር ራሱ ቻርጅ ሲያልቅበት ፈልጎ ቻርጀሩን ይመጣል። በነገራችን ላይ ምንድነው የሚባለው በልግ ነው የሚባለው ዲኮሬሽን አድርጌ ነበር ቤቴን ሳላሳያችሁ ጊዜ አጥቼ ምንም ነገር ሳላሳያችሁ ቀረሁኝ እና አሁን ማነሳሳት አይቀርም አነሳሳዋለሁ። ከዛ ደግሞ የገና አደርጋለሁ ማለት ነው ሰሞኑን። ይሄ ግን በጣም ነው የሚያምረው። ያ ሌላው ደግሞ ቤቴን ቀለሙን ትንሽ ቀያርኩት። ቤቴን በአጠቃላይ ሳይሆን ይሄንን አካባቢ ብቻ የምግብ ጠረጴዛችን ያለበትን ቦታ ግሪን አረኩት ወይም ነው ጠቆር ያለው ነው። ካሜራው ላይ ትንሽ እንትን ሆኖ ነው የሚመጣው ፐርፕ እንደሚባለው ብሉ ነገር ሆኖ ነው የሚመጣው ግን ብሉ አይደለም ኖርማል እንትን ነው በጣም አረንጓዴ ነው ጠቆር ያለ አረንጓዴ ካሜራ ብዙ ጊዜ ያበላሻል እንትኑ ላችኋለሁ። ሌላው ደግሞ ሰውነቴን ላሳያችሁ ይሄን ነው የሚመስለው ሁሉ ይሄን ነው የሚመስለው በታይት ነው ወርቀት ግን ሆነም እንዲህ ነው የሚመስለው ሮቦቱ ይወጣችሁ ከፍቼ ተዋዋለሁ እየዞረ ቤቱን ያጸዳል። እና ማሄድበት ቦታ የለም ላችኋለሁ እየዞረ ያጸዳልኛል። ማርኮ ይሄን ይመስላል። ከስር ከአማዞን ላይ መግዛት ስለምትችሉ ከስር አስቀምጥላችኋለሁ። ዲኮሬሽን ይሄ ነው
ይሄንን ይመስላል በጣም ነው የሚያምረው ይሄ ከለሩ ግርግዳ ይሄን እንዲመስል ነበር ያልፈለኩት ግን ይሄን አልመሰለም ይሄን ይመስላል እና እኔ ተጠቀምኩት እውነተኛ አፕል እና እውነተኛ ዱባ ነው እና ግን አሁን በቃ አነሳዋለሁ ይሄ ግን እውነተኛ አይደለም ያ ዛሬ ሳላነሳሳው አልቀር እና ምንድነው ገና እንትን የገና ዲኮሬሽን አደርጋለሁ ሄሎ ቢቢ ላይን ሄሎ ማይቸትሊ ሌላው ይሄ ነው ዲኮሬሽን አድርጌ የነበረው ባሳያችሁ በጣም ደስ ይለኝ ነበር ግን ጊዜ ጠፋ የሶስት ልጆች እናት ሆኜ ጊዜ አጣሁኝና እንደ ድሮዬ ማረግ አልቻልኩም የኔ ፍቅር ማኔ ያ እንደምታዩት እዚህ ጋር ምንድነው ሪሞት አለው በሪሞቱ ሰዓት ማዘዝ ይቻላል መቼ ማጥዳት እንዳለበት መንገር ይቻላል ማለት ማስተካከል ይቻላል ማለት ነው አይንስቴል ማድረግ ይቻላል ከዛ በኋላ ደግሞ እኔ ራሴውን ከዚሁን ብቻ ነው አሁን ማጥዳት ይጀምራል ማለት ነውና ቦታ ይመርጣል የሆነ የቆመ ነገር ካለ ያልፋል ለማንኛውም በጣም አሪፍ ነገር ነው በተለይ ለአቧራ እንዳልኳችሁ ቤት ውስጥ ችግር ካለባችሁ አስም ካለባችሁ የሚያስነጥሳችሁ ምናምን ከሆነ የኡነት በጣም አሪፍ ነገር ነው ምክንያቱም ረፍት ስለሌለው ዝም ብሎ ሲያጸዳ ስለሚል ማለት ነው አሁን ላሳያችሁ ሁለት ቀን ቤቱን በሙሉ ዙሮታል አታምኑኝም በቀን ነው ቤት ማጸዳው ነው ብያችኋለሁ በተለይ ምንድነው ቫኩም አደርገውና በነገራችን ላይ እዚህ ጋር እንደዚህ መጫንና መሳቢያ ነገር ነው ማውጣት ከዛ በኋላ ተጭኖ ቆይቶ እዩ ከቤት ውስጥ ያወጣው ነገር እነዚህ በነገራችን ቴምር ነው አይደል ነይ ሮዚና ትንንሾቹ የደረቀ ስሙራሳው ታዩታላችሁ እሱ ነው እና አቧራውን ይውት ጉድ ነው ያልኩት ነው ስከፍተው ደነገጥኩኝ በእውነት እንደዚህ የሚወጣል መሰለኝም ነበር ብዙ ደግሞ የዞረው እዚህ ኮሊደሩንና ሳሎኑን ነበር ያ በጣም ቀላል ነው ለአጠቃቀም ሁለተኛ ደግሞ እንደምታዩት በጣም ብዙ ቆሻሻ ይዞታል እና በጣም አሪፍ ነገር ነው ያው ርካሽ አይባልም በርግጥ ግን ቢሆንም ቤት ውስጥ እንደዚህ ችግር ካለባችሁ አስም በሽተኛ ሆናችሁ ምናምን አፍንጫችሁ የሚያስነጥሳችሁ ከሆነ እና ቤት ስራ ከሌላችሁ ከስራ ብዙ ካላችሁ ቤት ውስጥ ምትሉ ከሆነ አሪፍ ነገር ነው ይሄንን ይመስላል ያ እና እኔ ከስር አስቀምጥላችኋለሁ ሊንኩን ገብታችሁ ማየት ትችሉና መግዛት ትችላላችሁ እኔ በጣም ወድጄዋለሁ እንዳልኳችሁ ቺሊ ኮንካና ለሰራ ነው ያዘጋጀሁትን ነገር ልትያችሁ ይሄንን ይመስላል ያስፈልገኝ ነገር አንድ ዶዘ እንትን በቆሎ ትንሽዬ ሲምት እንጨት ሁለት ነጭ ሽንኩርት ትንሽዬ ሁለት ዶዘ ቦለቄ እና ትንሽዬ ስጋ የተጠበሰ ስጋ ግማሽ ኪሎ ነው መሰለኝ ሩብ ኪሎ ነው ግማሽ ኪሎ የበሬ ስጋ ቲማቲም እና ሽንኩርት ነው አሁን አብረን መጀመር እንችላለን ሽንኩርቱን ጨምረዋለሁ ሽንኩርቱ እንደዚህ ሲበስል ጥብስ ሲል ማለት ነው አንድ ሾርባ ማንኪያ የሚሆን ቶማት ማግ ጨምርበታለሁ ሳልሳ ምክንያቱም እኔ በርበሬ አልጨምርም በርበሬ ነው ኖርማል የሚጨመረው የቺሊ ፓውደር እኔ ግን አልጨምርም ምክንያቱም ልጆች አብረው ስለሚበሉ እና የሚያቃጥል ነገር ስለማይወዱ ወይም ደግሞ ስለሚያቃጥላቸው እንትን ጨምርበታለሁ ማለት ቀላ እንዲ ከዛ እንደዚህ ካረኩ በኋላ ላዩ ላይ ወዲያውኑ ያዘጋጀሁትን ስጋ ጨምረዋለሁ ጋው እየተቆላላ ላዩ ላይ ያዘጋጀሁትን ሁለት ነጭ ሽንኩርቶች ከዛ ትንሽ እንደዚህ ስጋውና ሽንኩርቱ ተቆላላ በኋላ ያዘጋጀነውን ቲማቲም እንጨምረዋለን ሲምቱን እንጨት እሱንም አብረን ጨምረዋለን ከዛ ጨው ያው መጠናችሁን ታቃላችሁ እንደመጠናችሁ ትንሽ የጨው እኔ ይሄን ያህል አድርጌበታለሁ ጨው ለምን በላለን
የበቆሎ በርበሬ ከዛ በኋላ ይሄንን ፓፕሪካ ቀይ ፓፕሪካ ቀድም ያላሳየኋችሁ ሌላው ቀይ እነዚህ ፓፕሪካ አንድ ከትፈ ማዘጋጀት እንችላለን አሁን ማሳያችሁ ለአራት ሰው የሚሆን ምግብ ነው እና ለአራት ሰው አንድ ራት ወይ አንድ ምሳ ይሆናል እና ይሄንንም አብሬ ያደርጋለሁ ፓፕሪካውም ጥፍት ማለት አለበት መቀቀል አለበት ለአንድ ሰዓት ተኩል ያህል እንደዚህ ከድኜ ቀቅለዋለሁ ማለት ነው እና እንዲበስል አደርጋለሁ ከዛ በኋላ አንድ ሰዓት ተኩል ያህል እና እሳቱን ትንሽ ቀንሷለሁ 3 ላይ ወይ ምናምን አደርጋለሁ ከዛ አንድ ሰዓት ተኩል በኋላ የቀረኝን ዋናው ነገር ማለት ነው በቆሎና ቦለቄው ነው ቦን እጨምርበታለሁ ማለት ነው ከዛ በኋላ ቦለቄውና ቦኖን ጨምርበታለሁ ማለት ነው ከዛ ጨረስን ከዛ ዳቦ ባጌት አንድ ላይ አድርጎ የቆረጡ በባጌት ይሄን መብላት ነው ልጆቼ በጣም ነው የሚወዱት እናንተ በርበሬ የምትበሉ ከሆነ ልጆቻችሁ በርበሬ የሚበሉ ከሆነ በርበሬ መጨመር ትችላላችሁ ወይ ደግሞ እንደ ቺሊ ፓፕሪካ መጨመር ይችላል ካልሆነ ግን እንደኔ ከሆናችሁ ቶማቲማ ይሄ ሳልሳ መጨመር ይችላል እንደሱ ነው የምጨምረው በነገራችን ላይ አሁን ያሳየኋችሁ በቆሎና ቦለቄውን ኖርማል እኔ በተለይ ቦለቄ በቆሎ እንኳን ከባድ ነው ቦለቄ ግን እንደዚህ ገዝቼ ያዘጋጀሁት አለኝ ትናንትና ሳልዘፈዝፈው ቀርቼ ነው እንጂ ቦለቄ ኖርማል ይኸውላችሁ ቦለቄ ኖርማል እንደዚህ ዘፈዝፈውና አንድ ቀን አሳድሬ ከዛ በኋላ ነው ምሰራው ማለት ነው እንቀቅለው እና ታንትናሽሉት ጋር ሄጄ ነበር ብያችኋለሁ እና አንድ እንደዚህ ትልቅ የቃ መያዣ እሱንም 5 ኪሎ ዱቄት ይዛል ስለዚህ እዚህ ውስጥ ዱቄት ምንድነው ሩዝ ጨምርበታለሁ ሩዝ ገዝቼ 5 ኪሎ ሩዝ አንጥቻለሁ እና እሱን እዚህ ውስጥ ጨምርበታለሁ አጥቤው እስኪደርቅ ድረስ ነው እዚህ ጋር ያረኩት በነገራችን ላይ በጣም አንገብጋቢ ጉዳይ ልንገራችሁ ልጆቻችሁን ወተት የምታጠጡ ሰዎች ማለት ጡት ማታጠቡ ሰዎች እንደኔ ካላችሁ እና ልጆቻችሁን የምታጠቡት ወተት ምን እንደሆነ አላውቅም እኔ ልጆቼን በሙሉ ያሳደግኩት በቤባ ወተት ነው ከኔትሰል እና አሁን መቼለታ እዚህ ሀገር ቴስት ወጥቶ ነበርና ወተቶች በሙሉ ቴስት ይደረጉና ቴስታቸው ለህዝብ እንትኑ ሳልቀምሰው ወጥቶ ለህዝብ ይታያል ማለት ነው ያወጡታል ማለት ነው እና ይሄ የኛ ቤባ በአጠቃላይ ከኔት የሚመጡ ምርቶች በጣም በመጥፎ ነው አፕሽን ያደረጉት ነው ውጤታቸው መጥፎ ነበርና በጣም ቆንጆ የነበረው ከሂፕ ነው እናኛ ሁሉንም ልጆቼን ያሳደኩት በእንደዚህ አይነት ወተት ነበር አሁን ግን ቀይሬ ይሄንንም ላሳያችሁ ስለፈለኩ ነው እንጂ ወተቱ ከቀየርኩት አንድ ሳምንት አልፎኛል ማለት ለሳምንት ሊሆን ይችላል ይሄን ያስቀመጥኩት ለእናንተ ላሳያችሁ ስለፈለኩ ነው ይሄንን ኮን የምታጠጡት ልጃችሁን በርግጥ ይሄ ኦፕቲ ፕሮ የሚባለው አንድ ቁጥር ከገቦት አኒላል ከተወለደበት ቀን ጀምሮ ማለት ነው ስለዚህ ይሄንን ወተት ኮን የምትጠቀሙት በርግጥ ይሄኛው አልተነካም ወይም ደግሞ ቴስቱ ለምሳሌ ይሄ አለ ብለው አላሉ ያኛው ነው ሌላ ወተቶች አሉ እነሱ ናቸው ይሄን ኮን የምትጠቀሙት ልጆቻችሁን ይሄንን ቀይሩ የነሱ ምርጥ አትጠቀሙ እና ከቻላችሁ ሌላ ወተት መጠቀም ትችላላችሁ ብዙዎቹ ቆንጆ ነው ውጤት ያመጡት እና ብዙ በጣም ግን መጥፎ ውስጡ ሚኒራል የነበረውና ጎጂ ካንሰር ሊያመጡ የሚችሉ ነገሮች አሉበት የተባለው ቤባን ነው ጡት ማጥባት የምትችሉ ሰዎች እግዚአብሔር ረድቷችኋል ለማንኛውም ቀጥሉበት ጡት ልጆቻችሁን አጥቡ ምንም ማይታወቅ ነገር ነው እዚህ እየተፈጠረው ወይም ደግሞ እየመጣ ያለው ያ ተረፈ ይሄንን ይመስላልላችኋለሁ ትንሽ ሩዙ ምናምን ያው ከታተትኩኝ አይታችኋል ይሄው ቃው እንደተዘጋጀ ነው አሁን ወደ አንድ ሰዓት አጥቷል እና በተቀነሰ ሰዓት ነበር ያው ሲንተከተክ የነበረው ከፈለጋችሁ አሁን በጣም ከባሰባችሁ የሲምቱን እንጨት ማውጣት ትችላላችሁ
ካልሆነ ግን ይሄን ይመስላል ከዛ በኋላ ካንድ ሰዓት ተኩልና በኋላ ማለት ነው ያኛው ከተንተከተከ በኋላ ይሄንን እንጨምረዋለን በቆሎ መጀመሪያ ከዛ ደግሞ ቦኑ ከርነውና ለ30 ደቂቃ የሚሆን ከ15 ከ30 ደቂቃ የሚሆን ድረስ እንተከትከዋለሁ ትንሽ ሰዓቱን ጨመር አድርጌ ማለት ቀደም በሁለት ላይ ነበር አድርጌው ያልኳችሁ አሁን ግን የዛው 5 ላይ ወይም ምናምን አድርገውና በደንብ እንዲተከተካ አድርጓለሁ ከዛ በኋላ ጨረስኩኝ ማለት ነው ራት መብላት እንችላለን ከፈለጋችሁ በባጌት አንድ ላይ አድርጋችሁ መብላት ትችላላችሁ ከፈለጋችሁ ደግሞ በሩዝ እንደፈለጋችሁ እንደየሰው ይለያያል አንዳንድ ሰው በዳቦ ይወዳል አንዳንድ ሰው በሩዝ ይወዳል እኛ ዛሬ በባጌት ነው የምናደርገው ነው የምንበላው ዳቦ ማለት ነው ይሄንን ይመስላል መጨረሻ ላይ ሲበስል አውጥቶ መብላት ነው ምናልባት በኋላም ቀርጽ ይሆናል ስንበላ ካልሆነ ግን በቃ ጨርሻለሁ ይሄንን ይመስላል ሪሴፕቶቹን ደግሞ በደንብ ጻፊልን ከስራ አርጊልን ትሉኛላችሁ አደርግላችኋለሁ ግን ሳደርግ በደንብ ካያችሁ ባትሪ ያለቀና ማየት ይቻላል ማለት ከጎኑ ጽፈዋለሁ ማለት ነው ቪዲዮውን ጽፉታላችሁ ያቆማችሁ መጻፍ ትችላላችሁ ሪሴፕቱ ግን ቀላል ነው ብዙ ጊዜ ማድረጋቸው መሰራቸው ምግቦች በጣም ቀላልና ፈጣንና ያው ሜኑ አይደለም የ3 4 አይነት አይደለም አንድ አይነት ነው ስለዚህ ለብዙ ቤተሰቦች ይጠቅማል ብዬ ስለማስብ ነው ማደርገው ስለዚህ እናንተንም ጠቅማችኋል ዛሬ ብዬ ተስፋ አደርጋለሁ ሰርታችሁ ማታውቁ ከሆነና ልጆቻችሁን ይሄን ምግብ አብታችሁ ማታውቁ ከሆነ ሞክሩት በጣም ነው የሚወዱት እርግጠኛ ነኝ የኔ ልጅ በተለይ ትልቁ በጣም እብድ ነው ይወዳል በጣም ነው የሚወደውና ያ ሞክሩትና እናንተም አስቀምሷቸው ልጆቻችሁን በተረፈ በሚቀጥለው ቪዲዮ እስክንገናኝ ድረስ ሰላም ሁኑ በስሎ ይሄን ይመስላል አሁን ማውጣትና ሳህን ላይ አድርጎ ወይ በዳቦ ወይ ደግሞ እንዲሁ በማንኪያ እንዲሁ መብላት ይችላል ሩዝ ላይ ማድረግ ይችላል ኖርማል ግን እንዲሁ በዳቦ መብላት ይችላል ይሄን ይመስላል አለቀ መብላት ነው ላችኋለሁ በተረፈ ይጣፍጣችሁ እናንተም ስሩና ሞክሩት እና ሰርታችሁ ብትነግሩኝ ደስ ይለኛል ቻው